ከዚህ በላይ መፍጠን አችልም እችላለሁ እችላለሁ ጉልበት እኮ አላት ጉልበት አላት ግን አይሽ እንዴ ተበሳጭቼ በነዳ የሚፈጠረውን ነገር አስብ በሳት ላይ ቤንዚን ማለት ነው ይሄ አበሳጨ ነገር ነው ያልገባኝ ቆየ ዲኤንኤን ውጤት ለነገ መዘዋወሩ ነው ያናደደ ለምን እንዴ ውጤቱ ነገ ይደርሳል አሉ በቀጠሮ ሰዓት መጣው ማለቴ መጣ እንደገና ለነገ ይቀጥሩናል እንዴ ስራ አለን እኮ ስራ የለለን ይመስላችኋል እንዴ ዛሬ ከሰዓት ምንም ስራ የለኝም ስትላል ነበር ነገሩ ነው እንጂ እኮ ስራ መኖር አለ መኖር አይደለም ዋን ነው ሰዓት የላስኩ ጋዜጠኛ መሆኔን አላወቁም አይለኛ ፕሮግራም ሰርቼ ባላዝረጠረጣቸው እኔ በስንቱ አይደለም ሄደ እኔ ነገር ግን በጣም አስጨንቀዋል ለምን ደም ያስጨንቀኝ ያራናል ተጨነቁ እንዴ ምን ያስ ምክንያቱም እነቱን አቀዋለሁ እነታው የኔ ልጅ አይደለች አለቀ ምንም እኮ ችግር የለውም ነገር አይደለም ያሉት ውጤቱ ከዛ በኋላም ይሆነውን እናያለን አቅ እንዴ አአ ለምን እጨነቃለሁ እንጂ ምንም የሚያስጨንቅ ነገር እኮ የለውም ምን የሚያስጨንቀኝ ነገር አለ ايه ليه جبت تونس؟ አይደለችም ለምን ትሆናለች ሳትሆን እንዴት ትሆናለች? ባትሆንስ ቆይ ልታስወጣት ነው? እና ወደ መጣችበት ተመለሳለች እንጂ ባልሰራው ስራ ስሜ ጠፍቶ እንደገና አብራይልስ ኖር አላረገው ነገ አይደለ ቀጠረው ይምጣ ውጤቱ ወልቅ አለቀ ሄዳልሽ በስዬ ወደ መጣችበት የት ነበርች? ቷ መሰሪ ነገር ናት ሂሩቴን ጠምዝዛ ጠምዝዛ ጭንቅላቷን ተቆጣጥሯለች ሂሩቴ አዝማሚያ ለልጅቷ ማዘን ነው በዚህ ልጅ ላይ ያላ ታቋም መቀየር አለበት ለዚህ እርምጃ መውሰድ ነበረብኝ ወሰድኩት እንደ ወንድ ማለት እንደ ባል ቆፍጠን ቆምጨጭ ብዬ ማድረግ ነበረብኝ አደረኩት ሂሩቴ ምንም ተፈጠረ ምንም እቺ ልጅ እዛ ቤት ውስጥ መኖር የለባትም ነገ ብለው አለ አይደለም የዲኤንኤው ውጤት እሱ ይረጋገጥ ማሰናበት አለቀ አይ አይሆንም እምትይ ከሆነ ደግሞ ምረጭ ወይ እኔ ወይ እሷ አለቀ ሄዮ ወይ ተረጋጊ ምንድነው ይሄ ሁሉ ጩኸት እዚህ ጋር ውስጥ አንዳላ ታቀም እንዴ አላወኩም ክላክሱ እኮ ነው ድንገት ሳላስበው ተቀረቀረብኝና ለዛ ሰላም ነው አለቀ እስኪ መንጃፍቃድ እሺ ምን ክላክሱን ዛሬ ነገ አሰራዋለሁ ይያልኩ እኮ እዚህ ዲኤንኤ የሚሰሩት እኮ ናቸው ዛሬ ነገ ይያሉ ይያግሏሉ ይያመላለሱኛ በሳይን አሳዩ እዚህ ሀገር እንደሆነ ሁሉ ነገር በጉቦ ሆኗል ኖ አይ እንደሱ አይደለም አሁን አንተ እንዳሰውከው አይደለም እኔ ትራፊክ ገንዘብ ይቀበላል ምናምን ለማለት ፈልጌ አይደለም እኔ ለምን እሰጣለሁ አልሰጥም አልሰጥም ስለ እንዴ በደፈናው አልሰጥም እንዴ ትራፊክ ገንዘብ ይቀበላል ለማለት ፈልጌ አይደለም እንዴ ዝም ብሎ አፌ ላይ መጥቶልኝ ነው አላቀው ሊፍት ሰጥቶኝ ነው ጥሩምባው ማይሰራ መኪናት ነዳለ ይሰራል እኮ ይሰራል አልሰማሁም ቀድም ሲያምባርቅ እንዴ አልፎ አልፎ ይቀራቀራል እንጂ እኮ ምንም ይሰራል ላሰማ እንትኑ እንዳረብሽ እኮ ነው ሆስፒታል እንዳረብሽ ብዬ እስቲ ለሴት ልቡ ቢራራ እንደው የሆነ ነገር ቢስቲ ባንዳ ድሮም ባንዳ ከሩቅ አይመጣም እና ጦት ነካሽ የፊት መብራት ደግሞ አንዱ አይሰራም አው ትጣቀሳለች አይደል ሆን በያጥፍቸው ነው እኔ ነኝ አጥፋው ያው ኃይል ለመቀነስ ለሀገርም በማሰብ ደሞ ሆነ እኔ ታይኛል ችግር የለውም የከተማው መብራት ስላለ እስኪ አብራው ሊዮ
እሺ አ በራ እንዴ ቆይ አሁንስ አሁን የሚበራው ራሱ ጠፋ እሺ ቆይ እኔ እኮ አላምን እስቲ ተረጋጊ አይዞሽ ግድልሽ ምድር ከሰጠነ ወይ ነው ይሄዳል ቦሎ ደሞ አልፋል ጎማው ልሽ ሆኖ አልቋል እኮ ታዲያ መቼስ ጎማ ሳይልቅ አይቀየር ደሞ እኮ አሁን በቅርብ እኮ ነው የቀየርኩት የሳምንታት እድሜ ቢኖረው ነው የሳምንታት አንድ ሁለት መቶ ሳምንታት አንተ ትቀልዳለህ እንደዚህ አይነት መኪና እንድትነዳ አልፈቅድልህ መኪናው ተታሰራለች በልቁል ፋምታ ኦኬ ወደዛች ወደ ተውናት ለጉቧ ሐሳብ ልንመለስ ነው ማለት ነው ካልተስማማን ምን ይደረጋል ጌታዬ እቺን ያሳት አንተው እንድገጣኝ ብየኩ ይቅርታ እኔ በግሬ ቤድ ይሻላል መሰለኝ ለምን መኪናው እንደዚህ አደጋ የሚያጋልጥ ምንን አላውቅም ነበር አመሰግናለሁ ቁልፍ አምጣ ሳሱ ምን አገባ አይደለም በመፍቻ በግፍ ይባስነሳስ መለከቷል ለማንኛውም ተመስገን በል ከዚህ መኪና ይገላግለ ጥሩ ትራፊክ ቢሆን ደግነቱ ሌላ ቁልፍ ማን ነው መፍቻ ስላለኝ ችግር የለው ኒኮላ ምን ዲ አራጻሃይ ምን አስባ ነው ዛሬ ራሰላጣ ሰላጣ እንደማሪን በምን አወቀች በእናት አረ ይሩቴ ይውልሽ ወለሉ እንዴ በምን እንደው እንደ ያጸዳችሁ ለመርገጥ ራሱ እኮ ያሳሳል ፀሐይ ደሞዝ ልትጨማሪ ልትጠይቅ ነው ማለት ነው ፀሐይት መስለኝም እሷ እኮ ዛሬ ቀኑ አይደለም ታደም ኒኮላም የኔ እንዳትሆን ብቻ ማ እሷ እሷ ምንሽ ማብሰል ትችልና ፀሐይ ነች እንጂ አንቺ ሄኖ ክፍል ምን ትሰራለሽ? ይኸውልሽ አንቺ ልጅ ያልገባሽ ነገር ይሄ ቤት ህግና ስርዓት ያለው ቤት ነው። ለጊዜው መኝታሽ ይሄ ሶፋ ነው። ሌላ ቦታ መግባት አትችይ። ሄኖ ካስጠኝ ብሎኝ ያስጠናውት ነበር። የቤት ህግ አታስጠኑ ይላል? ምግቡን የሰራሁትና ቤቱን ያጸዳሁት እኔ ነኝ እንዳትይ። ምን ነው አጠፋው? ማለቴ ህጉ አይፈቅድም? በቃ አለ አይደል? ሴት ልጅ ቢኖርህ እንዲኖራት የምትፈልጋቸው ኳሊቲዎች ሁሉ አሏት። እውነት ለመናገር የበስዬ ልጅ ናት ብለህ አትጠረጥር። ንቁ ናት፣ ብልህ ናት፣ አስተዋይ ናት፣ የሥራ ፈጠራ አላት፣ ለሰው ስሜት በጣም ትጨነቃለች፣ ንጹህ ናት። እኔ ደግሞ ንጹህ ሰው በጣም ነው የምወደው። እኔ ብልህ አይደለም? ከበስዬ ልክ የኔ ለኔ ትቀርባለች። የኔ ቆንጆ በምን አቅምሽ እንደዚህ ያደረግሽ? የኔ ቆንጆ ስትለፊ ነው ያልሽው? አረ ብዙ አይከብድም ያው ቤት አይደል? ምን ምንድን ነው ያልሽው? ይቅርታ ያው እስካለው ድረስ ቤት አይደል? እስካለው ምክንያቱም ጊዜያዊነትን ያሳያል። ቤት የሚለውን አታስቢው። የዲኤንኤ ውጤት እስኪመጣ ዝም ብሎ መወሻ ከታስፈል። ይገርም ነው ቤቱን ማጽዳትሽ ሳይሆን ሴኖክል ማስጠናትሽ። አይ ግን እኮ ሂሩቴ ቤቱንም እኮ ማጽዳቷ ጥሩ ቢሆንም ግን መጠየቅ አለባት። ወለሉ እኮ ውሃ አይችልም ከበዛበት እኮ ይነፋፋል። ይኸውልሽ አሁን ይኸውልሽ አኮፍኩፏል። አሰሚ በነገራችን ላይ የምነበረድ ነው ውሃ ያኮፍኩፍ ታይ ይሁን ያኮፍ ኮፍ ይመስላል። ይኸውልሻ ኤሌክትሪክ መንካት አለባት። አንቺ ኤሌክትሪክ በውሃ የሚሰራ መሰለሽ እንዴ?
በነገራችን ላይ ኤሌክትሪክ በኋላ ነው የሚሰራ። እንዴት? ውሃ እና በውሃ መስራቱን ያላቅም አቃለ። ሃይድሮኤሌክትሪክ ፓወር ግድብ ተገድቦ ከውሃ ኤሌክትሪክ እንደሚመነጭ አቃለ። ከውሃ ቢመነጭም ከኒውክሌርም ሊመነጭ ይችላል፣ በነፋስም ሊመነጭ ይችላል። ምንድነው ለማለት የፈለኩት? ጨርሷል። ውሃ ኤሌክትሪክ ቢሆንም ከኤሌክትሪክ ጋር ግንኙነት ሊኖረው ይችላል። ግን ውሃ ከኤሌክትሪክ ጋር ግንኙነት አለው ማለት ለምሳሌ ውሃ በነካ እጅ ኤሌክትሪክ ቢነካ አንድ ሰው ሊይዘው ብቻ። ያም ሆነ ይህ ሰው ሳታስፈቅጂ ኤሌክትሪክ መንካት የዚህ ቤት ህግ አይፈቅድም። የሚገርም ነው ደግሞ በስዬ ሰላጣ አማረኝ እያለ በምን አወቅሽ? ታዲያ ቢያምረኝ እንዲህ አይነት ሰላጣ ነው እኮ። በደንብ ካልታጠበ እኮ በሽታ ነው ትርፉ። አተት፣ ጨጓራ እንዲህ ምን ሆነሻል? ኧረ እኔ ዘፍዝፌ ነው ያጠብኩት። አቼትም ስላገኘ ሎሚ የሚጨምርበት ያጠብኩት። እና በዚህ ሁሉ ዘፍዝፈሹ ታዲያ የሰላጣው ጣዕም በምን ይታወቃል? አቼቱ ልጠጣላት፣ ሎሚ ልጋትላት፣ ይህን የፈለገችው ጥበብ እኮ ይጠይቃል። ሰላጣ ማንም ያቦካውን ዝም ብሎ ሰላጣ ተብሎ አይባልም። ለማንኛውም ስትፈልጊኝ ጥሪኝ፣ ሄኖክ ላስጠና። እምነ በረድስ ቢሆን አኮፎክፎ። ለማንኛውም አጭር ሰውን አትጀምር። ጉድ ሆነናል፣ ተዋርደናል። አቤት፣ ምንድነው ጉዱ? ምንድነው ጉዱ? መንደርተኛው ስራውን ትቶ ስለኛና ስለ ድቃላዋ ያማልሻል። አቤት አቤት፣ አንቺ ባንቺ ረ አቤት፣ ምን ታረጊኝ? አቤት ጉድ! ምን ተባለ እስቲ ንገረኝ። ማምን አለ? እርግጥ አለ አይደለም ሀመቱን ለየት የሚያደርገው አላደለ በሾርኒ ነው። ይሄ አላደለ ሳይናገሩ መናገር። ታዲያ ዋናው መርዙ ሾርኒ አይደለም እንዴ? ሾርኒ እኮ ነው። እስኪ ንገረኝ ጉዴን፣ እባክህ ንገረኝ እስኪ ልስማው። እቺ ከዚህ ታች መንደር ያለችው እቺ ኮማሪቷ እሷ እኮ ናት የሂሩት አባት። ደህና መሸ? ልጆች ደህና ናቸው አትለኝ መሰለሽ? እና እንዴት እና ልጆች ደህና ናቸው ብላ እኮ ነጠላዋን መቋጨት ጀመረች። ነጠላዋን ቋጨች? አዎ፣ ብትቋጭ ምን ችግር አለው? ዴ ቁጭቱ ላይ እኮ ነው ሾርኔው፣ ቁጭቱ ላይ። ነጠላዋን ስትቋጭ ክሮቹንም ማሽከርከር አይደል? የዲቃላዋን ወሬ በየመንደሩ እያሽከረከርኩልህ ነው እያለች እኮ። አቤት አቤት፣ አንቺ ባንቺ ረጊ እንዴት ታደርጊኛለሽ? ያ ደግሞ የሰፈር ጥበቃ ጋሽ ምንቴ ጠፍተሃል። ያ ቡድንህ ሊቨርፑል ልጆች ነገ የሚያሸንፉ ይመስልሃል አለኝና ምራቁን ዋጠ። እኔም ወይ ምራቁን መዋጡ ሆን ሾርኒው አይደለም። ጋሽ ምንቴ ጠፍተሃል የሚለው በልጅቷ አፍረ ነው የጠፋኸው። ምን ያሳፍረኛል? የኮተታም እንኳን እኔ እሱ አላፈረም። የጨነቀ ነገር
አሁን ምን መፍትሄ ይኖረዋል? በርግጥ ሳይደግስ አይጣላም ነው። ልጄ ህይወቷንም ተቃናበት ምታስተካክልበት ጥሩ እድል ሊሆን ይችላል። ማለት ልጄ እኔ እጣላት ጠሙባት አይቀርም። ሰምተሽኛል? ልጄ እድሏ ጠሙባት አይቀርም ነው። እየሰማሽኝ አይደለም? የኔም ጠሙ አይቀርም። አንተ ደግሞ ነገር ሁሉ ግራ የሚያጋባ ነው። ምኑ ነው እድሉ? ከውጭ የወለደው ልጅ አለ እየተባለ ይሄ ነው እድል? እድሉማ ከዚህ ውርደት የምንወጣበት በአይነቱ ለየት ያለ መፍትሄ ይዤ መጥቻለሁ። ምንድን ነው ሀሳብ? እስቲ ንገረኝ። ይኸውልሽ፣ ይሄ ጉድ ተፈጥሮ ከዚያ ገንቦ ጋራ እቺ ልጃችን አብራ የምትቀመጥበት ምንም ምክንያት የለም። ምንም። ስሚኝ፣ ለእሷም ለእኛም ቅሌት ነው፣ ለቤተሰቡም ውርደት ነው። በተለይ ላንቺ እና ለባንቺ ረጊ ይሄን ምክንያት አድርጋ ወይ ልጅቷን ማባረር አለጃም ፍች መፋታት አለባት። እንዴትም አዲስ ሀሳብ አመጣህ? ጠዋት ማታ እንደምትደግመው ዳዊት አይደል መፋታት? ደግሞ ብቻዋንስ ልጅ ስታሳድግ እንዘጥ እንዘጥ ስትል ሰው ምን ይላል? የባንቺ ረጌ ሳጡ ይጠምት እና ቢቃሏን ተሳድግ ነው የምትይው? ና ጎብጣ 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 ቁጭምጭቷን በግንባሯ ስትነካ የዋና የተዘጋጀች የዋናተኛ ትምሳል ነው የምትይኝ? እንደዛ ነው የምትይው? እሱማ የሰው ልጅ እንዴት ታሳድጋለች? ወይ ልጅቷን ታባር፣ አለያ ደግሞ በዩ በዩ ትፍታው በይ። ምን ያስፈራሻል? ትፍታው በይ። መጥፈታው ልጅሽ ታት እንጂ አንቸልሽም። ለነገሩ እኛም ቢሆን የቀን ጉዳይ ነው እንጂ መለየቱ አይቀርም። እኛ እንዴት ብለን ተፋች እንላለን? በትዳሬ ጣልቃ ገባችሁ ብላ በኋላ ብትዘጋንስ? አንቺ ከፈራሽ እኔ ሂጅ እነግራታለሁ፣ ራሴው እነግራታለሁ። ድሮም የዚህ ቤት እኔ ትከሻ ላይ ነው ያለው፣ ልኳን ነው የምነግራት። ኧረ ቆይ፣ እንደሱ አይደለም። በስልትና በጥበብ ነው። ቆይ እስኪ ይኸውልህ፣ መጀመሪያ ሙሉ ቀን ሄዶ ያናግራት። ከሙሉ ቀን ጋር ስትጣላ እኛ አስታራቂ መስለን እንገባና ሙሉ ቀንን ደግፈን እንነጋገራለን። ከዛ የሙሉ ቀንን ሀሳብ ከደገፍን በኋላ እሷ ሀሳቡን እንድትቀበል ማድረግ ነው። ለዛውም እኮ ምን መሰለ፣ ሙሉ ቀን እሺ ካለ ነው። ምን አባቱ ምን ነው ጉሮሮ በጀ ላይ ሆኖ ቢልል ነው? ሙሉ ቀን ምን አባቱ ነው ቢልል ሙሉ ቀን ጽፎ አልተመቸሽም አይደል? ኧረ ተመችቶኛል፣ ችግር የለውም። አይዞሽ አሁን ሄኖክ ክፍል አልጋ እናስገባና እዛ ትሆኛለሽ። አይ አይመስለኝም። ለምን? አባቴ ወደደኝ አልመሰለኝም። ውጤቱ አባት ነቢል እንኳን የሚቀበለኝ አይመስለኝም። እናቴ ጥላኝ ሄዳለች፣ አባቴም አይፈልገኝም። እኔን ማን የሚፈልገኝ የለም። በፍጹም በፍጹም ለራስሽ እንደዛ ብለሽ እንዳትነግሪው። አንቺ በጣም እድለኛ ልጅ ነሽ። እንዴት እድለኛ ልሆን እችላለሁ? ከዚህ በወጣ እንኳን እኮ መሄድበት የለኝም። አንቺ ሴት ነሽ። ሴት በመሆንሽ ደግሞ የተሰጠሽ ብልሃት አለ። እኛ ሴቶች ያለምንም እርዳታ ምድር ላይ እንድንኖር የሚያስችለን ብልሃት በተፈጥሮ ታድለናል። ወንዶች ብልህ አይደሉም? ለእሱ እንግዲህ አባትሽና ሄኖክን ማየት ነው። ግን የዲኤንኤ ውጤቱ ልጅ አይደለሽም ቢልስ? አንቺ እስከፈለግሽ ድረስ እዚህ መቆየት ትችያለሽ። የዲኤንኤን ውጤት ምንም ቢሆን እዚህ እንዳትቆይ እንቅፋት ከሚሆኑብሽ ሰዎች መካከል አንድ ሴት ብቻ ናት፣ እሷም እናቴ ነች። እሷን ደግሞ እንዴት አድርጌ እንደማሳምናት እኔ ቀላል ዘዴ እነግርሻለሁ። አባትሽስ? ነገርኩሽ እኮ ወንዶቹን ተያቸው፣ እንዲያወሩ መፍቀድ ብቻ ነው።
አቤ ምን ልትሆንበት ነው? አንገት ላይ ምንድነው ያለው? ኦ ግጥም እየጻፈ እሺ ስካርፉ ምን ቤት ነው? ቤት ያስመታል። ለፈጠራ የሆነ ጥቅም ይኖራል ቢኖረው ነው። ይልቅ አባ በጥም ያልቅ የምታቀው ፊደል ካለ በጥ እማ በጥ አንቺ አጣጭ በጥ ለጥበብ ቦታ ማይሰጥ ቤተሰብ ውስጥ መወለድ በጣም አስቸጋሪ ነው። ለኔ ደግሞ ጥበብ እስትንፋሴ ነው። በቅርቡ ላሳተመው ላሰብኩት መድብል ግጥሞች እያሰባሰብኩ ነው። ለምሳሌ ለምን አንዱን አላነብልህም? ስካርፔ ይቅርታ የማቁ የለምዱ የማዱ ድሪት ማልዶ በተነሳ የክታቡ ስሪት በውድቅት ጭጋጉ የማልቱ መሪ የቢሆነው ዓለም የውስጡ ታታሪ። አመሰግናለሁ። አሁን ጥንተውና የምሰጥ ኃላፊነት አለ። ተቀበላለህ ተቀበልን። ከመመለስ በፊት ግን ዝቤት የምትበላው ምግብና የምትተኛበትን አልጋን አስብ። ከምግብና ከመኝታ ጋር የተያዘ ሆቴል ከፍቶ ነው እንዴ? ማለት ትፈጽማለህ አትፈጽምም? ንገረኝ። ችግር የለውም ፈጽማለሁ። ግን ምንድን ነው? ተቀመጥ። አንድ ልጅህ ሂሩት። ሁልጊዜ አንድ ልጅህ እያልክ ትሳሳታለህ። አንድ ልጅ ሂሩት ከገባችበት ማጥ ለማውጣት ሁለት አማራጭ አላት። አንድ ልጅቷን ማባረር፣ ሁለተኛው ፍች ባሎ መፍጠት አለባት። ስለዚህ ምን ታደርጋለህ? ነገ በጧት ሄድን ታግባባታለህ። ከሁለቱ ሐሳብ አንዱን እንድትመርጥ ወይ ልጅቷን ታባራለች አለዛም ፍቹን ትፈጽማለች። በቃ አደረ። ታዲያ ስትነግራት ሳታስከፋት በብላት። እሺ ችግር የለውም። በጣም ጥሩ። ግን ችግሩ ልጅቷ ከምትወጣ ቢፋቱ አይሻልም? ምክንያቱም ልጅቷ ደንበኛ ስለሆነች ከሙያ ስነ ምግባር አንጻርም እንደገና ደግሞ ያው ደውለኛ ነው ደንበኛ አይደለች። እዚህ መምጣቱ አይቀርም። ከዚህ ደግሞ እዛ ሳይሻል አይቀርም አይመስላችሁም? ምንም ይሁን ምንም ነገ ጧት ተነስተህ ከሁለቱ ሐሳቦች አንዱን እንድትመጥ ታደርጋታለህ። አለዛ እዚህ ቤት እንዘጥ ዘጥ እያልክ ሆድን ከርስ የምትሞላበት ቤት አይደለም። እንዘጥ ዘጥ ዘጥ ያልኩን ሳታደርግ እዚህ ቤት ቤት አለ ብለህ ተመለሰህ ላትመጣ። ሰምተኛል አባዬ? ምንድነው? አንድ የቋጠርኳትን ስኒ ላንብብላት። በጣም የሚያልቅ ቃል ጎሎ የነበረ ሞላሁት። ቀኑን ማን ውብ አደረገው? እንዴ ቀኝ ቀኝ በማዕበል ማጥ ኧረ አንቺ አንቀ አልቆልኩ ስናርስ ስንወቃ ስንል እንዘት እንዘት እንዘጭ እንዘጭ ናጭ